ጤና ይስጥልኝ ወዲ ዶክተር ሚሊያን ሄልዝ ቲፕስ ተከታታዮች እንዴት ናችሁ? በዛሬው ዝግጅቴ ደግሞ ስለ አናናስ ጥቅም እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊያን ነኝ፣ አብራችሁን ቆዩ። የመረጥ ጥቅም ታዲያ በሽታን መከላከል ነው። በነገራችን ላይ ፓይናፕል ወይም ደግሞ አናናስ በውስጡ ብዙ አንቲኦክሲዳንቶችን ይዛል። ፍላቪኖይድስ እና ፌኖሊክ አሲድ ምንላቸው ተጠቃሾች ናቸው። ፍላቪኖይድ ምንላቸው አንቲኦክሲዳንት በሰውነታችን ውስጥ በተለያየ ምክንያት የሚፈጠሩ የስትረስ ኬሚካሎችን እንዲሁም ደግሞ የተለያዩ በሰውነታችን ውስጥ የሚፈጠሩ ኬሚካሎችን በማስወገድ ይታወቃል፣ እንዲሁም ደግሞ መጠናቸውን በመቀነስ። እንዲሁም ደግሞ ፌኖሊክ አሲድ ምንለው በሰውነታችን ውስጥ ብግነት እንዳይከሰት እንዲሁም ደግሞ የህመም ደረጃችን በጣም እንዲያንስ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ሁለተኛው ደግሞ ምግብ የመፈጨት ሂደትን ማቀላጠፍ ነው። በነገራችን ላይ ፓይናፕል ወይም ደግሞ አናናስ በውስጡ ብሮሞሊን የሚባል ኬሚካል ይዛል። ይህ ኬሚካል ታዲያ ምግብን የመፈጨት ሂደትን በማቀላጠፍ ይታወቃል። ይሄ ኬሚካል ታዲያ በተለይ የጣፊያ ህመም ያለባቸው ሰዎች እንዲሁም ደግሞ ከጣፊያ ውስጥ የሚመረቱ የምግብ መፍጫ ኬሚካሎች የማነስ ሁኔታ ያለባቸው ሰዎች በቀላሉ ፓይናፕል በመመገብ የምግብ የመፈጨት ሂደታቸውን ማቀላጠፍ ይችላሉ። ሶስተኛው ደግሞ ለካንሰር የመጋለጥ እድላችንን መቀነስ ነው። በነገራችን ላይ በውስጡ የያዘው የብሮሞሊን መጠን እንዲሁም ደግሞ የተለያዩ አንቲኦክሲዳንቶች ይህንን ስራ ይሰራሉ። በተለይ ለጡት ካንሰር እንዲሁም ደግሞ ለትልቁ የአንጀት ካንሰር ወይም ደግሞ ለኮለን ካንሰር የመጋለጥ እድልን በመቀነስ ይታወቃል። እዚህ አንቲኦክሲዳንቶች ታዲያ በሰውነታችን ውስጥ የሚፈጠረውን ስትረስ መቀነስ እንዲሁም ደግሞ ከስትረስ ጋር በተያያዘ የሚፈጠሩ የተለያዩ ኬሚካሎችን ማስወገድ እንዲሁም እነዚህ ስትረስ አምጪ ነገሮችን ማስወገድ፣ በተጨማሪም ደግሞ ከስትረስ ጋር የሚፈጠረውን ኢንፍላሜሽን ወይም ደግሞ ብግነት በማስቀረት ለካንሰር የመጋለጥ እድላችንን ይቀንሳሉ። አራተኛው ደግሞ የአርትራይተስ ወይም ደግሞ የመገጣጠሚያ ህመምን በማስቀረት ወይም ደግሞ በመቀነስ ይታወቃል። የተለያዩ አይነት አርትራይተስ ወይም ደግሞ የመገጣጠሚያ ህመሞች ወይም ደግሞ የመገጣጠሚያ ብግነቶች አሉ። እነዚህ ችግሮች ታዲያ ከእድሜ ጋር ተያይዘው ሊመጡ ይችላሉ። በማንኛውም እድሜ ውስጥም ሊከሰቱ ይችላሉ። ነገር ግን በብዛት ትልልቅ ሰዎችን በማጥቃት ይታወቃሉ። አናናስ መመገብ ታዲያ በውስጡ ያለውን ብሮሞሊን ምንለውን ኬሚካል በቀላሉ እንድናገኝ ያደርጋል። ይህ ኬሚካል ታዲያ በጆይንት ውስጥ ወይም ደግሞ በመገጣጠሚያ ውስጥ የሚፈጠረውን ብግነት በቀላሉ ማስቀረት የጆይንት ህመም ወይም እንዲሁም የመገጣጠሚያ ህመምን በማስቀረት እንዲሁም በመቀነስ ይታወቃል። ስለዚህ አንድ ሰው አርትራይተስ ወይም ደግሞ የመገጣጠሚያ ብግነት ካለበት አናናስን በየቀኑ በመመገብ የመገጣጠሚያ ህመሙን መቀነስ ይችላል ማለት ነው። አምስተኛው ደግሞ የበሽታ የመከላከል አቅምን መገንባት እንዲሁም ደግሞ ብግነትን ማስቀረት ነው። ነገራችን ላይ በአናናስ ውስጥ የሚገኘው የብሮሞሊን ይዘት እነዚህን ብዙ ስራዎች በመከወን ይታወቃል። ከነዚህ ውስጥ አንዱ ታዲያ ኢሚዩኒቲን ወይም ደግሞ በሽታ የመከላከል አቅምን መገንባት ነው። የበሽታ የመከላከል አቅምን መገንባት ብግነትን በማስቀረት እንዲሁም ደግሞ ነጭ የደም ሴል በትክክል እንዲሰሩ እንዲሁም ቁጥራቸው እንዲጨምር በማድረግ የበሽታ የመከላከልን አቅም ይገነባል። ስድስተኛው ደግሞ ከተለያዩ የአካል ብቃት እንቅስቃሴዎች ጋር እንዲሁም ደግሞ ከተለያዩ የኦፕሬሽን ወይም የሰርጀሪ ሁኔታዎች ጋር በተያያዘ የሚከሰተውን የጡንቻ መድከምን ያጠናክራል፣ እንዲሁም ደግሞ ጡንቻ በፍጥነት እንዲያገግም ያደርጋል። አናናስ በውስጡ ቅድም እንዳልኳችሁ ብሮሞሊን ይዛል። እነዚህ ይሄ ብሮሞሊን የምንለው ኬሚካል ታዲያ ብዙ ስራዎችን በመስራት ይታወቃል። ከነዚህ ውስጥ ታዲያ በፍጥነት ጡንቻ እንዲያገግም ማድረግ አንዱ ተግባሩ ነው። ይህንን ታዲያ የሚያደርገው ብግነትን በማስቀረት በተለይ ከባድ የአካል ብቃት እንቅስቃሴ ስናደርግ እንዲሁም ደግሞ የተለያዩ ሰርጀሪዎች በተለይ ደግሞ ከጥርስ ኦፕሬሽን ጋር ወይም ሰርጀሪ ጋር በተያያዘ የሚከሰቱ የጡንቻ እንዲሁም ደግሞ ሰውነት ላይ የሚከሰቱ ብግነትን በማስቀረት የጡንቻ ሪከቨሪን ወይም ደግሞ የጡንቻ የማገገም ሂደትን በማፋጠን የጡንቻን ጤና ያጠናክራል። ሰባተኛውና የመጨረሻው ደግሞ አናናስ በውስጡ በጣም ብዙ የታጨቁ የምግብ አይነቶችን ይዛል። በተለይ እንደ ቪታሚን ኤ፣ እንደ ቪታሚን ሲ እና ኬ ያሉ እንዲሁም የተለያዩ ሚኔራሎችን እንደ ኮፐር፣ ዚንክ የመሳሰሉትን እንዲሁም በተጨማሪ ምግብን የሚፈጩ ኬሚካሎች እንደ ብሮሞሊን አይነቶችን፣ ፕሮቲን እንዲሁም ፋይበርን ይይዛል። እንዲሁም በውስጡ ያለው የቪታሚን ሲ መጠን የድድ ጤናን በመጠበቅ እንዲሁም የቆዳ ጤናን በመጠበቅ ይታወቃል። የዛሬን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። መልካም ጊዜ።